አመሰግናለሁ። አሁን ማብራሪያ መስጠበት የህዝብን ሰላምና ደህንነት ለማስጠበቅ የወጣ ያስቸኳይ ጊዜ አዋጅ ቁጥር 6/2015ን በተመለከተ ነው። አዋጁ ያስፈልገበትን ምክንያትና የአዋጁን ይዘት አጠር አድርጌ ለማብራራት ሞክራለሁ። ለአዋጁ መነሻ የሆነውና አዋጁ ያስፈልገበት ምክንያት አንደኛ በአማራ ብሔራዊ ክልላዊ መንግስት የሚታየው በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ የተሸጋገረ መሆኑ፣ ይህም እንቅስቃሴ በክልሉ ኢኮኖሚያዊ፣ ማህበራዊና አጠቃላይ የህብረተሰቡ ሰላምና ጸጥታ ላይ ከፍተኛ ችግር ያስከተለ መሆኑን፣ ሀገረ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ መሆኑን ከግምት በማስገባት በተጨማሪም የክልሉ መስተዳደር በመደበኛው የህግ ማስከበር ስርዓት ለመቋቋም የማይቻል የጸጥታ መደፍረስ በክልሉ እንዳጋጠመ፣ ይህም የጸጥታ ችግር በክልሉ ነዋሪ በክልሉ መንግስት ላይ በጣም ከፍተኛ ጫና የፈጠረ መሆኑን በመግለጽ ለፌዴራል መንግስት በህገ መንግስቱ መሰረት ተገቢው የህግ ማዕቀፍ ተደንግጎ አስፈላጊው እርምጃ እንዲወሰድ ጥያቄ በማቅረቡ፣ ይህ በክልሉ የቀረበው ጥያቄ በፌዴራል የጸጥታ ተቋማት እንዲሁም በሚኒስትሮች ምክር ቤት ተገምግሞ አሳማኝ መሆኑን ከግምት በማስገባት የህዝብን ሰላምና ጸጥታ ለመጠበቅ እንዲሁም ህግና ስርዓትን ለማስከበር የአስቸኳይ ጊዜ አዋጅ መደንገግ አስፈላጊ ሆኖ በመገኘቱ ይህ አዋጅ ታውጇል። ይህ በዛሬው ዕለት የታወጀው አዋጅ የህዝብን ሰላምና ደህንነት ለማስጠበቅ የወጣ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 6/2015 ተብሎ የሚጠራ ነው። በዚህ አዋጅ ውስጥ የተካተቱትን አንዳንድ ድንጋጌዎቹና አንኳር ይዘቶቹን አጠር አድርጌ ለማብራራት ሞክራለሁ። በቅድሚያ የአዋጁን ተፈጻሚነት ወሰን ስንመለከት በአዋጁ አንቀጽ 3 መሰረት የአዋጁ ተፈጻሚነት በዋነኝነት በአማራ ብሔራዊ ክልላዊ መንግስት አስተዳደር ውስጥ መሆኑ በግልጽ ተመላክቷል። ሆኖም በክልሉ አስተዳደር የህዝብን ሰላምና ጸጥታ ለማስከበር የሚወሰድ እርምጃን፣ በክልሉ ወይም በአገር አቀፍ ደረጃ ያለን የጸጥታ ችግር የሚያባብስ ማንኛውንም እንቅስቃሴ ወይም ሁኔታን በሚመለከት እንደ አስፈላጊነቱ በየትኛውም የሀገሪቱ አካባቢ ተፈጻሚነት እንደሚኖረው ተመላክቷል። ስለዚህ በዋነኝነት አዋጁ ተፈጻሚ የሚሆነው በአማራ ክልል ውስጥ ነው። ነገር ግን እንደየ አስፈላጊነቱ ይህንን ሁኔታ ለመቆጣጠር አስፈላጊ ነው ተብሎ ሲታመንበት በሌሎችም የሀገሪቱ አካባቢዎች ተፈጻሚ ሊሆን እንደሚችል በአንቀጽ 3 ተመላክቷል። በቀጣይ የአዋጁ ክፍል የተመላከተው የአስቸኳይ ጊዜ አዋጁን የሚያስፈጽመው ተፈጻሚነቱን የሚከታተለው አካል ነው። በአዋጁ አንቀጽ 4 የአስቸኳይ ጊዜ ጠቅላይ መምሪያ እዝ ተቋቁሟል፣ ኃላፊነቱም ተመላክቷል። ይህ የአስቸኳይ ጊዜ አዋጁን የሚያስፈጽመው ጠቅላይ መምሪያ የሚመራው በኢፌድሪ የመረጃና ደህንነት አገልግሎት ዳይሬክተር ጀኔራል ነው የሚሆነው። ይህ በብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራሉ የሚመራው ጠቅላይ መምሪያ እዝ ተጠሪነቱ ለጠቅላይ ሚኒስትሩ ተደርጎ ተቀምጧል። እንዲሁም በአጠቃላይ የእዙን አባላት መዋቅር እና አደረጃጀት በጠቅላይ ሚኒስትሩ የሚወሰን እንደሚሆን በዚሁ አንቀጽ ተገልጿል። እንግዲህ ይህ አካል ያለው ኃላፊነትና ስልጣን በአዋጁ አንቀጽ 4 ንዑስ አንቀጽ 4 ተመላክቷል። በዚሁም መሰረት ይህ አካል አግባብነት ካላቸው ተቋማት የተውጣጡና በተለያዩ ጉዳዮች ላይ ኃላፊነት ወስደው የአስቸኳይ ጊዜ አዋጁን ተፈጻሚ የሚያደርጉ ግብረ ኃይሎችን ወይም ኮሚቴዎችን ሊያቋቁም እንደሚችል
تملكتوال بتجمعاريم باجو أنكز أمست يتملكتو إرمجاوتشن أسفل لاجيناتشو بلو بميامن جيزي تكبارين دي درغو ساني ماستال ألفنا يوسنون موساني يماس فتسم سلطان تسطوتال بتجمعاريم باجو أنكز سدست يتملكتوتن يتكلكلو تكباراتنا قديتاوتشن ياسفت سمال ياسكبرال يي بتجمعارينت يتسطو سلطان نو እንዲሁም በአማራ ብሔራዊ ክልላዊ መንግስት የሚገኙ የህግ አስከባሪ አካላትን በአንድ እዝ ስር አድርጎ በበላይነት የማስተባበርና የመምራት ኃላፊነት ተሰጥቶታል። በተጨማሪም ኃላፊነቱን ለመወጣት አስፈላጊና አግባብ የሆኑ ሌሎች ስልጣኖችም እንደሚኖሩት በዚሁ አንቀጽ ተመላክቷል። ቀጥለን ማየት የሚኖርብን በአስቸኳይ ጊዜ አዋጁ መሰረት በዚህ አውድ የአስቸኳይ ጊዜ ጠቅላይ መምሪያ አዙ አላማውን ለማሳካት አስፈላጊ ነው ብሎ ሲያምን ሊወስዳቸው የሚችሉ እርምጃዎችን ነው። ባንቀጽ 5 መሰረት ይህ አካል የሰዓት ላፊን የማወጅ ለተወሰነ ጊዜ አንድን መንገድ አገልግሎት መስጫ ተቋም መጓጓዣ ዘዴ ወይም ተቋም እንዲዘጋ ወይም እንዲቋረጥ የማዘዝ ስልጣን ተሰጥቶታል። ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ ቦታ እንዲለቁ የማዘዝ ስልጣን ተሰጥቶታል። በተጨማሪም በአገረ መንግስቱና በገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችንና ያስቸኳይ ጊዜ አዋጁን የመጣስና አፈጻጸሙን የማደናቀፍ ወንጀል መፈጸሙ መመከሩ ወይም ለመፈጸም በዝግጅት ላይ እንደሆኑ የተጠረጠራቸው ሰዎች ያለ ፍርድ ቤት ትዕዛዝ በቁጥጥር ስር የማድረግና የማቆየት ስልጣን ተሰጥቶታል። እንዲሁም ወንጀል ሊፈጸምባቸው እንደሚችሉ የሚጠረጠሩ እቃዎችን መሳሪያዎችን ለመያዝ ሌሎች ማስረጃዎችን ለማግኘት ያለ ፍርድ ቤት ትዕዛዝ በተኛውም ጊዜ ማንኛውንም ስፍራ እና መጓጓዣ ተቋም ወይም መኖሪያ ለመበርበር ስልጣን ተሰጥቶታል። ይህንን መወሰን ይችላል። መንግስታዊና ህዝባዊ ተቋማትን የመሰረተ ልማቶችን ጥበቃ በተመለከተ ውሳኔ ማስተላለፍ ትዛዝ የመስጠት ስልጣን ተሰጥቶታል። በተጨማሪም ማንኛውም ከዚህ አዋጅ አላማ በተጻረረ መልኩ እየተንቀሳቀሰ እንደሆነ የተጠረጠረውን መገናኛ ብዙሃንም ሆነ ሌሎች ድርጅቶችና አካላትን እንዲዘጉ ፈቃዳቸው እንዲሰረዝ ወይም እንቅስቃሴያቸው እንዲገደብ የማዘዝ ስልጣን ተሰጥቶታል። በተጨማሪም ማንኛውም የአገልግሎት መስጫ ተቋም እንዳይዘጋና ለህዝብ አገልግሎት ክፍት ሆኖ አገልግሎት እንዲሰጥ ማዘዝ ስልጣን ተሰጥቶታል። ማንኛውም የህዝብ ትራንስፖርት መስጫ ተሽከርካሪና ማጓጓዣ አገልግሎት እንዲሰጥ የማዘዝ ስልጣን ተሰጥቶታል። በተጨማሪም የተለያዩ ያስተዳደር እርከኖችና መዋቅሮችን መልሶ የማቋቋም የማደራጀት ወይም ያስተዳደርና የጸጥታ ጉዳዮችን በተመለከተ ውሳኔዎችን የማስተላለፍና ሌሎች እርምጃዎችን የመወሰድ ስልጣን ተሰጥቶታል። የህዝብን ሰላም የሀገርን ደህንነት ለማስከበር አስፈላጊ የሆኑ እርምጃዎችን የመወሰድ ውሳኔዎችን የማስተላለፍና ትዛዝ የመስጠት ስልጣንም ተሰጥቶታል። እንግዲህ እነዚህ በአንቀጽ 5 የተመላከቱ ባስቸኳይ ጊዜ አዋጁ ማዕቀፍ ውስጥ ሊወሰዱ የሚችሉ እርምጃዎች ሊተላለፉ የሚችሉ ውሳኔዎች ናቸው። ባንቀጽ 6 ደግሞ በቀጥታ በአዋጁ የተከለከሉ ተግባራትና በአዋጁ የተጣሉ ግዴታዎች ተመላክቷል። እነዚህም አንድ ማንኛውም ሰው ይህንን አዋጅ በአዋጁ መሰረት የሚወጡ መመሪያዎችን የሚሰጡ ትዛዞችንና የሚተላለፉ ውሳኔዎችን የመተግበርና የማክበር ግዴታ እንዳለበት ተመላክቷል። ሁለት ያስቸኳይ ጊዜ ጠቅላይ መምሪያ አዙ እንቅስቃሴና ያስቸኳይ ጊዜ አዋጁን አላማ የሚቃረን የሚቃወም እና በክልሉ ያመጽ እንቅስቃሴን የሚያበረታታ ሰላማዊ ዜጎችን የሚያሸብር
እንዲሁም የጸጥታ መደፍረሱን የሚያባብስ ንግግር የቀጥታም ሆነ የተዘዋዋሪ ቅስቀሳ በማንኛውም መንገድ ማድረግ ወይም ማሰራጨት ተከልክሏል። እንዲሁም በየትኛውም መንገድ በቀጥታ ሆነ በተዘዋዋሪ ለታጣቂ ቡድኖች የገንዘብ የመረጃ የቁስም ሆነ የሞራል ድጋፍ ማድረግ ተከልክሏል። እንዲሁም ካስቸኳይ ጊዜ ጠቅላይ መምሪያ አዙ ፈቃድ ውጪ ማንኛውንም ያደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ካስቸኳይ ጊዜ ጠቅላይ መምሪያ አዙ ፈቃድ ውጪ ማንኛውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። በተጨማሪም ማንኛውንም ወሳኝ የሆነ ያገልግሎት ዘርፍም ሆነ የምርት ሂደት ስራ ማስተጓጎል ወይም የኢኮኖሚ አሻጥር መፈጸም የተከለከለ ነው። እንዲሁም ያስቸኳይ ጊዜ አዋጁን አፈጻጸም ሰበብ በማድረግ የግል ጥቅም ለማግኘት ስልጣንን አላግባብ መጠቀም ምክንያታዊ የሆነ ጥርጣሬ ሳይኖር ሆን ብሎ ዜጎችን ማሰር ወይም መሰል እርምጃ መውሰድ በጥብቅ የተከለከለ መሆኑ በአዋጁ ተመላክቷል። እንዲሁም ተመጣጣኝ ኃይል ነዚህን ክልከላዎች ለማስከበርና ለማስፈጸም ያስቸኳይ ጊዜ ጠቅላይ መምሪያ አዙ ተመጣጣኝ ኃይል የመጠቀም ስልጣን ተሰጥቶታል። ይህ ያስቸኳይ ጊዜ አዋጅ ተግባራዊ በሚሆንበት ጊዜ በሕገ መንግስቱ አንቀጽ 93 ንዑስ አንቀጽ 4 ሐመሩሃ መሰረት ሊታገዱ የማይችሉ የሕገ መንግስት ድንጋጌዎች መከበር እንዳለባቸው እንዲሁም የሚወሰድ ማንኛውም እርምጃ የተመጣጣኝነትና ያስፈላጊነትን መርሆች ያከበረ መሆን እንዳለበት በአዋጁ አንቀጽ 7 ተመላክቷል። በተጨማሪም የአዋጁን ክፍል 4 በሚመለከትበት ጊዜ ልዩ ልዩ ድንጋጌዎች ተካተዋል። በእነዚህ ድንጋጌዎች መሰረት በአንቀጽ 8 ከዚህ አዋጅ ጋር የሚቃረን በአዋጁ በተሸፈኑ ጉዳዮች ላይ ያሉ ህጎች የፍሬ ነገር ይሁኑ የስነ ስርዓት ህጎች አዋጁ በስራ ላይ በሚውልበት ጊዜ ተፈጻሚነታቸው ታግዶ እንደሚቆይ በአዋጁ ተመላክቷል። እንዲሁም በአዋጁ በተሸፈኑ ጉዳዮች ላይ ይህንን አዋጅ ለማስፈጸም የሚመሰረቱ ክሶች ውጪ በዚህ አዋጅ በተሸፈኑ ጉዳዮች ላይ ማንኛውም የዳኝነት አካል ስልጣን እንደማይኖረው ባንቀጽ 8 ተደንግጓል። ባንቀጽ 9 የወንጀል ተጠያቂነትን የተመለከቱ ድንጋጌዎች ተካተዋል። በእነዚህ ድንጋጌዎች መሰረት የአዋጁን አንቀጾች እንዲሁም በዚህ አዋጅ መሰረት የሚወጡ መመሪያዎችን፣ ትዛዞችን፣ ውሳኔዎችን እንዲሁም ደንቦችን ተላልፎ የተገኘ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም እንደ ጥፋቱ ክብደት እስከ 10 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል ተመላክቷል። ነገር ግን የዚህን አዋጅ ድንጋጌዎችና በአዋጁ መሰረት የወጡ መመሪያዎችን በመተላለፍ የሚፈጸሙ ወንጀሎች በሌሎች ህጎች ከዚህ ከፍ ያለ ቅጣት የሚያስከትሉ ከሆኑ ከበድ ያለው ቅጣት ተፈጻሚ እንደሚሆን ተመላክቷል። በተጨማሪም የዚህን አዋጅ ድንጋጌዎችና በአዋጁ መሰረት የወጡ መመሪያዎችን በመተላለፍ የሚመጣ የወንጀል ተጠያቂነትን አስመልክቶ ከዚህ አዋጅ ጋር የሚቃረኑ መደበኛ የወንጀል ስነ ስርዓት ድንጋጌዎች ተፈጻሚነት እንደማይኖራቸው ተመላክቷል። በመጨረሻም የጸጥታ ሁኔታው የመደበኛ የዳኝነትና የፍትህ አካላት ኃላፊነታቸውን እንዲወጡ በማያስችልበት ሁኔታ ውስጥ ባሉ አካባቢዎች ከዚህ አዋጅ ጥሰት ጋር ተያያዥ የሆኑ የወንጀል ጉዳዮችን አስመልክቶ የወታደራዊ ፍርድ ቤቶችና የፍትህ አካላት መደበኛ የዳኝነትና የፍትህ አካላትን ተክተው እንዲሰሩ ያስቸኳይ ጊዜ ጠቅላይ መምሪያው ሊወስን እንደሚችል ተመላክቷል። ይሄ የወንጀል ተጠያቂነትን በተመለከተ ነው። ደንብና መመሪያ የማውጣት ስልጣንን አስመልክቶ አንቀጽ 10 ደንቦችን የማውጣት ስልጣንን
ለሚኒስትሮች ምክር ቤት ሰጥቷል በሕገ መንግስቱ አንቀጽ 93 ንዑስ አንቀጽ 4 ሀ መሰረት በአስቸኳይ ጊዜ አዋጅ ውስጥ የሚኒስትሮች ምክር ቤት በተሰጠው ስልጣን መሰረት ደንብ የማውጣት ስልጣን ተሰጥቶታል እንዲሁም ይህንን አዋጅና ተከትሎ የሚወጡ ደንቦችን ተፈጻሚ ለማድረግ የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዙ መመሪያዎችን የማውጣት ስልጣን ተሰጥቶታል አዋጁ ለስድስት ወራት የጸና እንደሚሆን በአንቀጽ 11 ተመላክቷል የህዝብ ተወካዮች ምክር ቤት አስፈላጊነቱ አብቅቷል ብሎ በሚያምን ጊዜ የአዋጁን ተፈጻሚነት ከስድስት ወራት በፊት ቀሪ ሊያደርገው እንደሚችል ተመላክቷል በመጨረሻም የአዋጅ የወጣው በሕገ መንግስቱ አንቀጽ 93 መሰረት ነው አዋጁ የወጣው የህዝብ ተወካዮች ምክር ቤት በረፍት ላይ ባለበት ጊዜ ነው ስለዚህ በ15 ቀናት ውስጥ ለህዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል አመሰግናለሁ